ውድ ተመልካቾቻችን እንኳን ደህና መጣችሁ። ዛሬ ማሳያችሁ ያው Google Earth-ን በመጠቀም እንዴት ያንድን ቦታ ኤሪያው ወይንም ካሬ ሜትሩን እንዴት ማወቅ እንደምንችል ነው ዛሬ ማሳያችሁ። ይሄን ለመጠቀም ያው Google Earth-ን በመጠቀም ነው። Google Earth አፕሊኬሽን ተከፍቱና Google Earth አፕሊኬሽን ከፈልጋችሁ በኋላ የምትፈልጉበት ቦታ ሄዳችሁ የምትፈልጉትን የቦታ ኤሪያ ማወቅ ትችላላችሁ። እንግዲህ አንዳንድ ጊዜ አንዳንድ ቦታዎችን ርቀትም ለማወቅ ይጠቅማል። አንዳንድ መሬትም ስፋቱን ለማወቅ በደንብ የሚጠቅም መንገድ ነው ዛሬ ማሳያችሁ። ለምሳሌ እስቲ አንድ ቦታ ለምሳሌ ናይሮቢ አንድ ወይንም አዲስ አበባ ሄደን ምን ፈልገውን እስቲ አዲስ አበባ ብለን ምንፈልገውን ቦታ አንዱን ኤሪያ ሄደን እንዴት አርገን ኤሪያውን እንዴት ምንፈልገውን ቦታ ኤሪያ እንዴት እንደምናነያለን ያው ትንሽ ኪጣራ እንጠብቃለን። ምንፈልግበት አንዱን ቦታ ፒክ አርገን ኤሪያውናን እንፈልጋለን ማለት ነው። ያው ኢንተርኔታችን ፈጣን ቢሆን እንደ ፍጥነቱ መሰረት ቶሎ ሎድ ያደርጋል ማለት ነው። እኔ አንድ ቦታ ወስደን እንግዲህ ለስ ይሄን ግቢውን ሰደው የት እንደሆነ አላቀም ጀስት ፒክ ያረኩት ነው። ይሄን ግቢ ኤሪያው ማወቅ ከፈለግ እቺ ሩለር እዚህ ቶፕ ኮርነር ላይ የምትገኘውን እቺን ሩለር እናካታለን። ከዛ በኋላ አድ ፖይንት ላይ ምን ፈልገው ፖይንት አርዙ ጋር እንሄድና ከዛ በኋላ አድ ፖይንት እንናለን። ከዛ ያያችሁ በአንዱ ሳይድ ዝመቱ 55 ሜትር አካባቢ ነው ማለት ነው። አሁንም አድ ፖይንት እናካለን። አሁንም ወደዚህ እንሄዳለን አድ ፖይንት እንላለን። ከዛ ወደዚህ እንመጣለን አድ ፖይንት እንላለን። ከዛ ክሎዝ ሼፕ ይላል። አመጨረሻ ላይ ይሄ ቦታውን 2330 ሜትር ስኩዌር ነው ማለት ነው። እና በዚህ አይነት ሁኔታ የፈለግነውን ነገር ማወቅ እንችላለን። ከዚህም ከኤሪያም በተጨማሪ ደግሞ ከፈለግን ደግሞ ምን ማድረግ እንችላለን? ከዚህ በተጨማሪ ደግሞ ይህን የመንገድ ርዝመትን ከአንድ ቦታ አንድ ቦታ ምን ያህል ይርቃል የሚለውን ነገር ራሱ ለማየት እንችላለን። አሁን ለምሳሌ ከዚህኛው አደባባይ እስከ አንድ ቦታ ርቀቱ መፈለግን ከፈለግ ያው ሩለሯን ነካና አሁን እዚህ አድ ፖይንት እንላለን። እንዲህ ያን አድ ፖይንት ያን የሚርቀውን እያቸውን ያው አድ እያደረግ አንድ እያደረግ እስከምንፈልግበት ድረስ ኤሪያውን ማወቅ እንችላለን። ርዝመቱን ዲስታንሱን ማወቅ እንችላለን ማለት ነው። አሁን ከዚህ ከዛኛው አደባባይ እስከዚህኛው አደባባይ ያለው ርቀት 2.29 ኪሎ ሜትር ነው ማለት ነው። እንግዲህ ይህን ይመስላል። በዚህ አይነት ሁኔታ እንግዲህ የማንኛውም አይነት ቦታ ኤሪያ ወይም ደግሞ ርቀት ቼክ ማድረግ እንችላለን ማለት ነው። እናመሰግናለን ስለተከታተላችሁን። ቴንክ ዩ።